ከአንድ ወላጅ አንድ ወይንም ከዛ በላይ ወልድ ወልድ ስንል ልጆች ማለታችን ነው ወይንም በእንግሊዘኛ offspring የሚያስገኝ የመራቢያ ዘዴ asexual reproduction ወይንም ኢጾታዊ መራቦ ይባላል። Asexual reproduction በእጽዋት ውስጥ ሲከናወን vegetative propagation ነው የሚባለው። እስቲ ይሄንን ምስል እንመልከት። ይሄ ምስል የድንች የህይወት ሂደት ነው የሚያሳየው። እዚህ ጋር የምታዩት አንድ ድንች በላዩ ላይ አይን የሚመስሉ ምልክቶች ያሉት ነው። እናም እነዚህ አይን የሚመስሉት ምልክቶች ከተወሰነ ጊዜ በኋላ ትናንሽ ግንዶችን ማብቀል ይጀምራል። ይሄም ድንች ቢተከል እነዛ ትናንሽ ግንዶች በደንብ ማደግ ይጀምራሉ። አንደኛውም ግንድ ከአፈር በላይ ያለውን የድንቹን ክፍል ይሰራል። ከዛም ከጊዜ በኋላ ከታች ያሉት ግንዶች እየረዘሙ ሌሎች ድንቾች በአፈር ውስጥ ማብቀል ይጀምራሉ። ከዛም ያ ተክል ባደገ ቁጥር በአፈር ውስጥ ያሉት ድንቾች ይተልቃሉ። እናም ቅጠሉ ወደ ቢጫ ሲቀየር ቆፍረን የድንች ምርት ማውጣት እንችላለን። ስለዚህ ከአንድ ድንች ወይንም ከአንድ ወላጅ በጣም ብዙ ድንቾች ወይንም ውሎች ወይም offspring ተገኝቷል። እና ይሄ የvegetative propagation ወይንም የበጽዋት ውስጥ ያለ asexual reproduction ጥሩ ምሳሌ ነው። ስለዚህ በጽዋት ውስጥ የሚከሰት ማንኛውም asexual reproduction ወይንም ኢጾታዊ መራቦ vegetative propagation ነው የሚባለው። እስቲ አንድ ጥያቄ ልጠይቃችሁ። እናንተ አንድ ተክል አብቅሉ ብትባሉ እንዴት ነው የምታበቅሉት? ምናልባት የዛን ተክል ዘር ዘርቼ አልፎ አልፎ ውሃ ያጠጣሁኝ በቂ ፀሐይም እንዲያገኝ አድርጌ አበቅላለሁ ልትሉ ትችላላችሁ። ያም በጣም ጥሩ መልስ ነው። ምክንያቱም ዘር ወይንም በእንግሊዝኛ ሲድ ዋና ስራው አዲስ ተክል ማብቀል ነው። ነገር ግን ሁሉም ተክል ምርታማ ዘር አያመርትም። ለምሳሌ ጽጌረዳ ዘር ያመርታል፣ ግን አብዛኛው ጊዜ ያ ዘር ሲዘራ ለሌላ ጽጌረዳ አያበቅልም። ሌላ ምሳሌ ደግሞ ሙዝ ነው። ሙዝ ውስጥ ዘር አለ። ሙዝ ስትበሉ አይታችሁ እንደሆነ በውስጡ ያሉት ጥቁር ነጠብጣቦች የሙዙ ዘር ናቸው። ነገር ግን እኛ ሙዙን ስንበላ ዘሩንም አብረን እንበላለን። እናም ለሙዝ ለማብቀል ዘር ማከማቸት በጣም ከባድ ነው። ስለዚህ እንደነዚህ አይነት ተክሎችን እንዴት ነው የምናባዛው? በእርግጥ እነዚህን ተክሎች ለማባዛት ዘዴ አለ። ይሄ ዘርን ሳንጠቀም ማባዛት ነው። ይሄም ዘዴ vegetative propagation ይባላል። ስለዚህ ባጭሩ vegetative propagation ዘርን ሳንጠቀም ተክልን ማባዛት ወይንም እጽዋትን ማባዛት ነው። ግን vegetative propagation እንዴት ነው የሚሰራው? እስቲ አንድ ምሳሌ እንመልከት። ቀደም እንዳልኩት ጽጌረዳ ዘር አለው። ነገር ግን የጽጌረዳ ዘር አብዛኛው ጊዜ ምርታማ አይደለም። ስለዚህ ይሄን ጽጌረዳ እንዴት ልናባዛው እንችላለን? አሁን ይሄ ጽጌረዳ አርጅቷል እና ማባዛት ፈልገናል። ስለዚህ የማትኪያ እቃ እናዘጋጃለን። ከዛም ጽጌረዳውን ግንዱን እንቆርጣለን። አሁን እዚህ ጋር እንቆርጣለን። ይሄንን የተቆረጠውን ግንድ እንተክላለን እና ሌላም ቁራጭ የግንዱን ቁራጭ ወስደን ይሄኛውንም እንተክለዋለን። ከዚያ ያው ውሃ እናጠጣለን፣ ፀሐይ ላይ እናወጣዋለን። ከተወሰነ ጊዜ በኋላ ጽጌረዳችን ይበቅላል። ስለዚህ ዘር ሳንጠቀም ከአንድ ጽጌረዳ ወይም ከወላጅ ጽጌረዳ ሁለት አዲስ ጽጌረዳ አግኝተናል። በዚህ ምሳሌ የጽጌረዳ ግንድ ቁራጭ ተጠቅመን ነው አዲሶቹን ጽጌረዳ ያገኘ ነው።
ነገር ግን የጽጌረዳውን ስር መጠቀም እንችላለን ከፈለግንም የጽጌረዳውን ቅጠልም መጠቀም እንችላለን እናም እነሱን ተጠቅመን አዲስ ጽጌረዳ ማግኘት ይቻላል የአንድ ተክል ስር ግንድ እና ቅጠል ቬጂቴቲቭ ክፍሉ ነው እና የተክሉን ግንድ ቅጠል ወይንም ስር ተጠቅመን ያንን ተክል ስናባዛ ቬጂቴቲቭ ፕሮፓጌሽን ይባላል ያን ተክል አበባ የጾታዊ መራቢያ አካሉ ሲሆን ከአበባ ዘር ስለሚገኝ ያ ጾታዊ መራቦ ወይንም ሴክሹዋል ሪፕሮዳክሽን ነው እሱን በሌላ ቪዲዮ ላይ እናያለን ስለዚህ በቬጂቴቲቭ ፕሮፓጌሽን ሂደት ውስጥ የተክሉን ቬጂቴቲቭ ክፍሎችን ነው የምንጠቀመው እነዚህ ቬጂቴቲቭ ክፍሎች እነማን ናቸው የተክሉ ግንድ የተክሉ ቅጠል እና የተክሉ ስር ናቸው እስቲ ቅጠሉን ተጠቅሞ በቬጂቴቲቭ ፕሮፓጌሽን የሚራባ አንድ የተክል ምሳሌ እንይ እዚህ የምታዩት ብራዮፋይለም የሚባለውን ተክል ነው እና ይሄ ብራዮፋይለም ቅጠል ሲሆን እንደምታዩት ቅጠሉ ላይ ትናንሽ ብራዮፋይለሞች ሲበቅሉ እናያለን በኋላ ይሄ ቅጠል ሙሉ በእነዚህ ትናንሽ ብራዮፋይለሞች ይሸፈንና ቅጠሉ በጣም ሲከብደው ከዋናው ተክሉ ተገንጥሎ መሬት ላይ ወድቃል እናም እነዚህ ትናንሽ ብራዮፋይለሞች ወደ ዋናው ትልቁ ብራዮፋይለም ተክል ይለወጣል ስለዚህ ብራዮፋይለም ቅጠልን ተጠቅሞ ቬጂቴቲቭ ፕሮፓጌሽን የሚያከናውን ጥሩ ምሳሌ ነው አሁን ደግሞ ስለ ቬጂቴቲቭ ፕሮፓጌሽን ጥቅሞች እንነጋገር እስቲ ቪዲዮን አቁሙና ጥቅም የሚመስሏችሁን ሐሳቦች ጻፏቸው እሺ አሁን የመጀመሪያውን ጥቅም እንይ ቀደም እንደየነው አንዳንድ ተክሎች ምርታማ ዘር የላቸው እና እነሱን ለማባዛት ይጠቅመናል ቬጂቴቲቭ ፕሮፓጌሽን የሚጠቀሙት ጽዋት ምርታማ ዘር ማምረት ማይችሉት ብቻ ሳይሆኑ ምርታማ ዘር የሚያመርቱትም ጽዋት ቬጂቴቲቭ ፕሮፓጌሽንን ያከናውናሉ ለምን ይመስላችኋል እንደተነጋገርነው ቬጂቴቲቭ ፕሮፓጌሽን የኢጾታዊ መራቦ ወይንም የኤሴክሹዋል ሪፕሮዳክሽን አይነት ነው በኤሴክሹዋል ሪፕሮዳክሽን ውስጥ ደግሞ አንድ ወላጅ ነው ያለው እና ከአንድ ወላጅ ብዙ ውልድ ወይንም ኦፍስፕሪንግ ይገኛል እናም እነዚህ ኦፍስፕሪንጎች ከወላጁ ጋር አንድ አይነት ናቸው እንደውም በባዮሎጂ የምንጠቀመው ቃል ጄኔቲካሊ አይደንቲካል ናቸው ይሄም ማለት የኦፍስፕሪንጉ ውስጥ ያለውን ህዋስ እና የወላጁ ውስጥ ያለውን ህዋስ ብናስተያይ አንድ አይነት ናቸው እንደውም ዲኤንኤያቸው ሳይቀር አንድ አይነት ነው እዚህ የጽዋት ህዋስ አለን እንደተነጋገርነው በጽዋት ህዋስ ውስጥ ኒውክሊየስ አለ እና ኒውክሊየስ ውስጥ ዲኤንኤ ይገኛል ያም ዲኤንኤ ለጽዋቱም ለተክሉም መመሪያ የተጻፈው እዛ ውስጥ ነው እና የኦፍስፕሪንግ ዲኤንኤ እና የወላጅ ዲኤንኤ አንድ አይነት ነው ለዛም ነው ጄኔቲካሊ አይደንቲካል የሚባሉት አይደንቲካል አንድ አይነት ማለት ነው እና ጄኔቲካሊ አይደንቲካል ስንላቸው በባህሪም በመልክም አንድ አይነት እንደሆኑ ይናገራል ሌላው መጠቀም የምንችለው ቃል ደግሞ ክሎንስ ናቸው እንላለን ክሎንም አንድ እጽዋት ወይንም ህይወት ያለው ነገር ከሌላው እጽዋት ወይም ህይወት ካለው ነገር ክሎን ነው ስንል አንድ አይነት ነው ማለት ነው በውስጥ በህዋስ ውስጥ የሚገኙት ዲኤንኤዎች አንድ አይነት ናቸው ማለት ነው እናንተ አሁን ስታስቡ አንድ አይነት ተክል የማብቀል ጥቅሙ ምን ሊሆን ይችላል አሁን እዚህ ያለው ጽጌረዳ አበባው በጣም ያምራል ቀለሙ ደስ ይላል በጣም ትልቅ አበባ ነው በደንብ ይፈካል እና ያንን ባህሪ ልትወዱት ትችላላችሁ እናም ምታበቅሉት ሌላው ጽጌረዳ ልክ እንደ መጀመሪያው ጽጌረዳ በጣም
ቆንጆ ወፍራም አበባ የሚፈካ ልትፈልጉ ትችላላችሁ። ስለዚህ ከወላጁ ጽጌረዳ ግንድ ቆርጣችሁ በምትተክሉበት ጊዜ የሚበቅለው ጽጌረዳ ልክ እንደ ወላጁ ጽጌረዳ የሚያምር አበባው ትልቅ የሆነ እንደሚሆን እርግጠኛ ናችሁ። ስለዚህ ይሄ ነው ጥቅሙ። በቬጂቴቲቭ ፕሮፓጌሽን በምናባዛበት ጊዜ የምንፈልጋቸውን ጥሩ የሆኑትን የዛን ተክል ባህሪ ደግመን ማግኘት እንችላለን። ሶስተኛው ጥቅም ደግሞ በቬጂቴቲቭ ፕሮፓጌሽን ሂደት ውስጥ የሚበቅሉ ተክሎች ከዘር ተዘርቶ ከሚበቅሉ ተክሎች ፈጥነው ይበቅላሉ እናም ፈጥነው ፍሬም ሆነ አበባ ያደርሳሉ። ለማጠቃለል ቬጂቴቲቭ ፕሮፓጌሽን ማለት ዘር ሳንጠቀም ተክሎችን ማባዛት ነው። ቬጂቴቲቭ ፕሮፓጌሽን የኤሴክሹዋል ሪፕሮዳክሽን አይነት ነው፣ ወይንም አንድ ወላጅ ብቻ የሚያሳትፍ የእርባታ አይነት ነው። እናም ቬጂቴቲቭ ፕሮፓጌሽንን ለማከናወን የተክሉን ቬጂቴቲቭ ክፍሎችን ነው የምንጠቀመው። እነዛም ስር፣ ግንድ ወይንም ቅጠልን ተጠቅመን ነው። በዚህም መንገድ የሚራቡት ወይንም የሚገኙት ኦፍስፕሪንግ ከወላጅ ጋር አንድ አይነት ናቸው። የምንጠቀመው ቃል ጄኔቲካሊ አይደንቲካል ነው። ይሄም ማለት በኦፍስፕሪንግ ውስጥ ያለው ዲኤንኤ ከወላጅ ውስጥ ካለው ዲኤንኤ ጋር አንድ አይነት ነው። ስለዚህም እኛ የምንወዳቸውን ወይንም የምንፈልጋቸውን የዛን የወላጁን ተክል ውስጥ የሚገኝ ባህሪ በኦፍስፕሪንጎች ውስጥም ማግኘት ይቻላል። በመጨረሻም ቬጂቴቲቭ ፕሮፓጌሽን ከተክል ቁራጭ ስለሆነ የሚጀምረው ዘርን ተክለን በቆልቶን እስኪበቅል ድረስ የሚፈጅበትን ጊዜ መጠበቅ ስለማያስፈልግ ምንፈልገውን ተክል በአጭር ጊዜ ውስጥ ይደርስልናል። ፍሬም ከሆነ አበባም ከሆነ ምንፈልገው በአጭር ጊዜ ውስጥ ይደርስልናል። የቬጂቴቲቭ ፕሮፓጌሽን አጠቃላይ እይታ ይህንን ይመስላል።